دانا بميبال بيت كريستيان غورا يزو اسكما وراور ابياتا كريستيان مريحو مؤمن بلاچو نبيات بلاچو تناغرون كله منفسه ما درغات تشيل يهن ديت ليون شالن تكس ما وقا وقا اسبلم تكس ياقالجي سلا ريفيليشن هاياكو عندي بيت كريستيان مريم يهن اغلغاي سيناغر وبغزابر منغستوس يميدرمسو نغير يبزا بتككلنيا يغزابير اجي ود تغلطبت يتينياو እንደሆነ ለማወቅ ሰው ከመጽሐፍ ቅዱስ አንጻር የእግዚአብሔር ሰው ለአማኙ ምንድነው የምትለው? ቤተክርስቲያን እንጂ ነበረች ቸርች እንኳን አልነበረች። ትክክለኛ ነቢያት እንዳሉ ሁሉ ሐሰተኛ ነቢያትም በመድራችን ተነስተዋል። አንተ እውርቱናል እግዚአብሔርም ራሱ ይነሳባል። ያመነ ክርስቲያንም ያላመነም በውጭ ያለው ማብዛኛው ሰው ስለ ነቢያት ያለው አመለካከት ብዥታ ነው። ለወንጌል ገዷቸው አይደሉም አንዳንዶች። አብዛኛው ሰው በቃ ጫማውንም ይጨርስበት ጊዜ ነውና ሰው መለየት እስኪያቅተው ድረስ ዳይሌማ ውስጥ ነው። እውነተኛ ነቢያት የሌሉበት ቤተክርስቲያን መረንቶታል። በዚህ ዘመን ከፍተኛ የሆነ ጥላቻ እርስ በርስ ሁሉም ጎራ ለይቶ ተቧድኖ ንያየን ያለ ነው። ይሄ ሁሉ ክፍፍልና ልዩነት ከምን የመጣ ነው? ቅናት ያን ሁሉ ውጅምብርና ስህተት የሆነ አካሄድ የምትመክረው ነገርና የምትነግረው ነገር ካለ ከመጽሐፍ ቅዱስ አንጻር ዛሬ ነብይ ነገ ደግሞ ሐዋርያ ሆኛ አታዩኝ በፍጹም አታዩኝ። እግዚአብሔር በዚህ ኦፊስ ውስጥ አጥቶኝ እግዚአብሔር አንድ ነብይ ካረገ ነገ ፓስተር አትሆኑ። ነብይ ነኝ ነብዩኝ ኖራለሁ ነብዩኝ ያገለግላሉ ነብዩኝ ሞታሉ አልቀየሩ። ቀዳሚ ከሰዓት ከ9 ሰዓት ጀምሮ በሁሉም የሶሻል ሚዲያ ፕላትፎርሞቻችን ላይ ተጠብቁን። ዲቫይን ፕሮፌቲክ ቮይስ ሾው